የፍቅር እናትን ፍለጋ ልንወጣ ነው። እናንተም ተከተሉ። እንኳን አደረሰን ከቁጥር ሳያጎል። በኮምቦልቻ ከተማ ነው የምንገኘው። ለፈትሪ የነበር ሱሪ ማስተፋት እንደ ደህና ጎበዛት ወድም ጥቃት። የፍቅር እናትን ፍለጋ ብለን የመጣ ነው። ያላቸውን አካፍለው የኖሩ ናቸው። በዛ በጭንቅ ወቅት ማስጠጋት ቀላል ነገር አልነበረም። አቅም እንዲያገኙ እችን ይዙና ይገፉልኝ። ለሰው የምትኖር ናት፣ ለራሷ ሳይሆን ለሰው። እኔም ተታይ ሆኜ ተዘጋጅቼ ልጄን አወጣለሁ። መስዋዕት ሲሆን ሰው የራሱን ነገር መተው አለበት። ሶስተኛዋን የፍቅር እናታችንን አግኝተናታል። ለብር ተብሎ ለጫት ተብሎ አገር አይሸጥም። አገር እናት ናት። ምንም ሁሉም ሳይለየን አንድ መሆን ያስፈልጋል። ለእናቶቻችን ምንድን ነው የምንገዛው?